የኢትዮጵያ ዊቷ ይግባኝ ውድቅ ሆነ። ባለፈው አመት በኩዌት አሰሪዋን እንደገደለች የተሰማው ኢትዮጵያዊት የሞት ቅጣት እንደተበየነባት አይዘነጋም። የዚህች ኢትዮጵያዊት ጉዳይ በድጋሚ ለይግባኝ ሰሚ ችሎት የቀረበ ቢሆንም ችሎቱ ግን የሞት ፍርዱ ይጽናብሽ ብሎ የወሰነባት መሆኑን ኩዌት ታይምስ እና አረብ ታይምስ የተባሉት የአገሪቱ የወሬ ምንጮች ትናንት ዘግበዋል። ማንነቷ በይፋ ያልተገለጸው ኢትዮጵያዊት የኩዌት ዜጋ የሆነችውን ሲያን ሐሙድ ፋሌታ የተባለ ሴት አሰሪዋን በስለት ደጋግማ በመውጋት እንደገደለቻት የወሬ ምንጮቹ ዘግበዋል።